ምዕራፍ ሶስት አንደኛ ቆሮንቶስ ምዕራፍ ሶስት ድንገተኛ የገባ ምዕራፍ ይመስላል በምዕራፍ 12 እና 14 ላይ ያለው ሀሳብ ስለ ጸጋ ስጦታዎች ስለ መንፈስ ቅዱስ ስጦታዎች ተናግሮ ተናግሮ ሐዋርያ ጳውሎስ ምዕራፍ 13 ሲገባ ግን ምዕራፍ 13 ላይ ያለው ሀሳብ በጣም እንደ ዋና አድርገው የያዙትን የመንፈስ ቅዱስ ስጦታውን ከስጦታው ባሻገር ያለውን ዋና የማይወድቀውን ሊዘነጉትና ሊረሱት የማይገባውን ነገር ጥለው እንዳለ ግልጽ አድርጎ የሚነግረን ክፍል ነው ምዕራፍ አስራ ሶስት ለምን ምዕራፍ አስራ ሁለት ላይ ሲጨርስ መጨረሻ ላይ ከሁሉ የሚበልጠውን መንገድ አሳያችኋለሁ ብሎ ነው የመጣው ሊያሳያቸው የፈለገው ይሄንን ክፍል ነበረ ይሄ ክፍል ምዕራፍ አስራ ሶስት ስለ ፍቅር የተገለጠበትን ክፍል ስንነጋገረው ትላንትናም ከትላንት ወዲያም ሀሳቡን በጣም በሚገርም ሁኔታ ነበር እግዚአብሔር ሲናገር የነበረው በጣም ብዙ የጸጋ ስጦታዎች ቢኖሩን የተትረፈረፈ የጸጋ ስጦታዎች በእኛ ላይ ሆነው ፍቅር ግን ከሌለን ከንቱ እንደሆነ ሲጀምር ነገረንና ታዲያ ፍቅር ምንድን ነው የፍቅር ኑሮ ምንድን ነው ትርጉሙ ምንድን ነው ብለን ስንል መሀል ላይ ያለው ከአራት እስከ ሰባት ያለውን ፍቅር ኑሮ እንዲ ነው ፍቅር ባህሪው እንዲ ነው ፍቅር የሚገለጥበት መገለጫው እንዲ ነው ብሎ አሳየን ታዲያ ይህንን ፍቅር እንዴት ነው የምንኖረው ስንል ደግሞ ይሄ ፍቅር ኑሩት ያለን ፍቅር የማይወድቅ ጸንቶ የሚቆይ ፍቅር ስለሆነ በማይወድቀው ሊወድቅ በማይችለው ለዘላለም በሚኖረው ፍቅር ውስጥ ያሉትን እኛ አብልጠን የምንፈልጋቸውን የምንጠማቸውን ትንቢት እንዲኖረን እውቀት ቢኖረን መገለጦች ቢኖሩን በተለያየ ልሳኖች ብንናገር እነዚህ ጊዜያዊ ናቸው ይለናል መቸም በሰማይ ሰው በመንግስተ ሰማያት ላይ ትንቢትን አንናገርም በጣም ልናስብበት የሚገባው ነገር ይሄ ነው ትንቢት በምድር እስካለን ድረስ ብቻ ነው ቅዱሳን በምድር ላይ እስካለን ብቻ ነው ወደ መንግስተ ሰማይ ትንቢትን ልንናገር አንሄድም ስለ ትንቢት ትርጉሙን ነግሮናል ትንቢት ለምን እንዳስፈለገ ትንቢት ሶስት አይነት ትንቢቶች አሉ የወደፊቱን የሚያሳውቀን የሚናገረን ነው አሁን ያለንበትን ነገር የሚያሳየን ነው ደግሞ ያለፍነውን ነገር እንድናስታውሰው እግዚአብሔር እንዲያድርግ ነበር በአባቶቻችን ብሎ የሚናገርበት ነው ስለዚህ ትንቢት ይሻራል ይቀራል አለ ለምን ለወደፊት ሁን ወደ መንግሥተ ሰማይ ብንሄድ ክርስቶስ ቢመጣ በአባታችን ፊት ብንሆን ትንቢት አንናገርም ለዛ ነው ከፍለን ነው የምንናገረው እያለ ይናገራል ስለዚህ ይሻራል ትንቢትን እያናናቅ አይደለም ወይም ደግሞ እውቀትን እያናናቅ አይደለም በልሳን መናገርን እያናናቅ አይደለም ሐዋርያው ጳውሎስ ግን የሚበልጠውን የሚሻለውን የማይወድቀውን ዘላለን ጸንቶ የሚቆየውን ያንን አጥብቀን እንድንይ ስለፈለገ ነው እሱም ደግሞ ምንድን ነው አለ ፍቅር ነው አለን ብዙ ሩጫችንና ትጋታችን ስለ ፍቅር ሳይሆን ስለ ጸጋ ስጦታዎች ነው ትንቢትን ስለመናገር ነው በልዩ ልሳን ስለመናገር ነው እውቀት እንዲኖረን ነው የምንፈልገው የረሳ ነውና የዘነጋ ነው አጥብቀን ልንይዘው የሚገባውን ፍቅር ጨል ስላል ነው ለዚህ ነው ፍቅር እኮ ይታገሳል ፍቅር እኮ ቸርነትን ያደርጋል ፍቅር እኮ በጎነትን ያደርጋል እያለ ሲናገር የነበረው ያንን ተናግሮ በዛ ቢያበቃ ኖሮ ጥሩ ነበረ ግን ልነግራችሁ ፈልጋለሁ የምንያዛቸው ጸጋ ስጦታዎች ሁሉ ምድራዊ ናቸው ከሰማይ የመጡልን የእግዚአብሔር ሐሳብ በምድር ላይ ለምንኖር ሰዎች ብቻ ነው በልዩ ልሳን ብናገር ትንቢት ብናገር እውቀት ቢኖረኝ በምድር ላይ እስካለው ድረስ ብቻ ነው ስለዚህ ዋና እንደ ዋና አድርገን ልንይዘው ለዘላለም አብሮን የሚዘልቀው አብሮን እስከ ላይ ድረስ የሚሻገረው ፍቅር ነው ታዲያ እንዴት ነው የምንረዳው ለሚቀር ነገር በምድር ላይ ለሚቀር ነገር ነው ዘመናችንን ልናሳልፍ የፈለግ ነው አይደለም የእግዚአብሔር ሀሳብ እስከ ዘላለም የሆነውን ነው እሱም ፍቅር ነው ይላል ስለ ፍቅር ሳስብ አንድ ነገር ነው ለምንድን ነው ፍቅር አይወድቅም ብሎ የተናገረው የሚለውን ሀሳብ ስረዳ እንደዚህ ነው የምንረዳው። ፍቅር የማይወድቅበት ምክንያት የዮሐንስ መልእክት ላይ በደንብ አድጎ ግልጽ አልጎ ነግዶናል ምዕራፍ አራት ላይ በተለይ እንዲህ ይለዋል ፍቅር እግዚአብሔር ነው ታዲያ እግዚአብሔር ይወድቃል ወይ አይወድቅም ለዚህ ነው ፍቅር አይወድቅም እያለን ከቶ የማይወድቅ ነገር የማይጠፋ ነገር የማይሻር ነገር ምንድን ነው ብትሉ ፍቅር ነው ሱም እግዚአብሔር ነው ይለናል የዮሐንስ መልእክት ላይ ምዕራፍ አራት ላይ በተለይ ቁጥር ስምንት ላይ ይናገረዋል ከዛም ደግሞ ቁጥር አስራ ስድስት ላይ ይናገረዋል ደጋግሞ ይሄን ምዕራፍ ምዕራፍ አራትን ስታጠኑት እግዚአብሔር ፍቅር ነው እግዚአብሔር ፍቅር ነው እግዚአብሔር ፍቅር ነው ይለናል ታዲያ እግዚአብሔር ወደቀ እንዴ አልወደቀም አይወድቅምም መቼም ደግሞ አይወድቅም የማይወድቀው እግዚአብሔር ጋር ያለውን ፍቅር እንድንኖረው ነው ስለዚህ ፍቅር ከዚህ እግዚአብሔርን ፍቅርን የምናውቀው በእግዚአብሔር ነው ይለናል ዮሐንስ ስለዚህ በእግዚአብሔር ፍቅርን ካወቅን ያወቅነውን እግዚአብሔር የሰጠንን ቁርስ የሰጠንን ፍቅር ይዘ ነው በእሱ እንቁም ስለ ትንቢት አይደለም ስለ ልሳን አይደለም ስለ እውቀት አይደለም ልንጨነቅበት የሚገባው ነገር ስለ ፍቅር ጉዳይ ነው ስለ ፍቅር ጉዳይ ነው ፍቅርን ስለተው ነው ቸል ስላል ነው ስለዚህ ፍቅር እየጮዎች ነው ያለችው አረን ያልወድቅም እኮ እያለች ነው ፍቅር እየጮዎች ነው ያለችው ጮካ እየተናገረች ነው ያለችው ብዙዎቻችን በብዙ ጸጋ እናገለግላለን በብዙ ጸጋ እንሮጣለን ግን ፍቅር የለንም ብዙ ልሳን ሊኖረን ይችላል ብዙ ትንቢቶች እንናገራለን ብዙ እውቀት አለን ውሱ ቃል ሲገልጥ ወይ እሷ ቃል ስትገልጥ የሚባል እውቀት አለን ግን ፍቅር የለንም ስለዚህ እንዲ ነው እያለን ያለው እነዚህ ትንቢቶች ሁሉ የሚሻሩ ናቸው ምድራዊ ናቸው ይቀራሉ ሲነግረን ከዛ ቀጥሎ የተጠየቀው ጥያቄ እንዲነበረ ነበረ እንዴት ትረደዋለ ካለ በኋላ ምን ማለቱ ነው እውቀት ከፍለን እናውቃለን ከትንቢት ከፍለን እናውቃለን የሚለው ምን ማለቱ ነው ሲባል በእግዚአብሔር ዘንድ የተሰጡን ጥንቂት ጥቂት ነገሮች ብቻ ናቸው የእግዚአብሔርን ያህል እውቀት የለንም የእግዚአብሔርን ያህል ጥበብ የለንም ስለዚህ እግዚአብሔር ካለው እውቀት ትንሽ ነገር ገለጠልን አሳየን በትንቢት መልክ እንድናውቀው አደረገን ትንሽን የተረዳ ነው ብዙ አይደለም ከፍለን ያወቅ ነው ሙሉን አላወቅ ገና ወደ ፍጹምነት አልመጣንም በእግዚአብሔር ዘንድ ያለውን ትልቁን ሚስጥር አላወቅ አልደረስንበትም ስለዚህ ከፍለን ከፍለን ጥቂት ጥቂት ጥቂቱን ነው የምናውቀው በዛች ባወቅናት ጥቂት ነገር ላይ አንኩራራ ፍቅር ከሌላችሁ እንደሚጮ ነሐሶች ናችሁ እንደሚንሸዋሸው ነሐሶች ናችሁ ለምን የሚወድቀውን ነገር ነው የሚቀረውን የሚሻራውን በምድር ላይ ያለውን ብቻ ነው ፎከስ አድርጋችሁ ያላችሁት እያለን ያለው በእርግጥም ደግሞ በህይወታችን የምናየው ይሄንን ነው ዛሬ ለኔና ለእናንተ ቆሮንቶስ ቤተ ክርስቲያን እንደተነገረው የእግዚአብሔር መንፈስ ለኔና ለእናንተ የሚለን ይሄንን ነው በጣም በትጋት የምንፈልገው ያለው በልሳን መናገር ነው ትንቢትን ነው ጸጋ ስጦታዎችን ነው የምንፈልገው ስለ መንፈስ ቅዱስ ስለሚሰጠው ስጦታዎች ነፍሳችን ግብግብ ብሎ በጸውም በጸሎት እንወድቃለን ነገር ግን ስለ ፍቅር ግድ አላለንም ጌታ ኢየሱስ ክርስቶስ ዛሬም ለእኔና ለእናንተ ይህንን የከበረውን የማይወድቀውን ፍቅር በውስጣችን ገልጦ አሳይቶ እንደሄደ በሱ በፍቅሬ ኑሩ ያለን ጌታ በፍቅር እንድንኖር ይፈልጋል ለምን ፍቅር አይወድቅም ከማይወድቀው ፍቅር ጋር አብራችሁ በፍቅሬ ኑሩ አለን ጌታ ኢየሱስ በእርግጥ እኔን የምትወዱኝ ከሆነ ትእዛዜን ጠብቁ በፍቅሬም ኑሩ አለ ታዲያ ይሄ ፍቅርን እናንናንተ መካከል አለ ወይ በጣም በብዛት እየፈለግኩት ያለሁት ትንቢትን መናገር ነው የሚሻረውን የሚቀረውን እየፈለግኩን ያለሁት በልዩ ልሳን መናገር ነው እየፈለግኩ ያለሁት እውቀትን ነው ምፈልጋለሁት እሱን አይደለም አሁን ነፍሳችን ግብግብ አድርጎት ሊፈልገው የሚገባ እንደውም እግዚአብሔር የሚፈልገው ከኔና ከእናንተ ፍጹም የማይወድቀውን ፍቅር ነው ይህንን ፍቅር አለን ወይ ይሄ ፍቅር በእኔና በእናንተ ህይወት እየተገለጠ ነው ወይ አባቶቻችን ሲናገሩ እንሰማለን በሰላምታቸው ብቻ ተማርከን ወደዚህ ወደ ክርስቶስ ህይወት ውስጥ መጣን ይላሉ ፍቅራቸውን አይተን ይላሉ ዛሬ ፍቅራችን አይደለም እየታየ ያለው ገኖ ወጥቶ ያለው ፍቅራችን አይደለም ይሄ የማይወድቀው ፍቅር አይደለም እየተገለጠ ያለው ስለዚህ ሐዋርያው እንዲህ ብሎ ለቆሮንቶስ ቤተክርስቲያን እንደመከራቸው ለእኔና ለእናንተም የሚመክረው ይሄንን ነው እየመከረን ያለው አሁንም ለእኔና ለእናንተ የማይወድቀውን ፍቅር እንፈልግ የማይሻረውን ፍቅር እንፈልገው ቸላ በለው ከፍቅር ውጭ ሌላ ህይወት የለንም ምንም ያህል በጸጋ በገለጥ ግን እናንተን የሚያፈቅር እናንተን የሚወድ ልብ ባይኖረኝ ጌታ ኢየሱስን አያስደስተውም እግዚአብሔር ወደዚህ ፍቅር ያሻግረን ጌታ ኢየሱስ ይባርካችሁ